مام شادبي درست سامويل تسفاي مام شادبي سن ساعت هون لجي سمن ساعت تاكل ايه من نابا قطرواتين غنا سمن تاكل لاينو كمان غاني تقطعطرك ايه كاتوا يالو دغو غار አቶ አያሌው እንዴ እንዴት ከአቶ አያሌው ጋር ተከታተራለህ አባ ምን ነው ምን አስገረመሽ ገና ለገና በስተምስራቅ ያለውን የግቢያችን ድንበር 50 ሴንቲሜትር አሳልፎ ሰላጠረ ነው እሱማ በህግ የተያዘ ጉዳይ ነው ግን እኮ አባ ይህ ሰውዬ ከኛ ቤተሰብ ጋር ምን ግዜም ሰላም የለውም ሁሉ ግዜ ችግር እንደፈጠረብን መች እጅ ሰጠውት ታዲያ በጉልበት ቢል በጉልበት በህግ ቢል በህግ አቅሙን እንዲያውቅ አድርጌ ሳስተምረው ቆይቻለሁ ያባትሽ ዋዛ መስየሽ ነው ታዲያ ዛሬ ለምን ቀጠረ እንጃ ምን አባት ያውቀ ልጅ የነሳ አባት ይልኩ ዛሬ 8 ተኩል ላይ ቤተስካን ካላገኘው ብሎ ግድ ብለኝ ኮኖ መምጣቴ ለምን እኔም ግራ ሆኖብኛል ግን አባ ንሳ አባታችንም አብሮ ይሆናሉ አይደል በፍጹም ብቻችን እንድንገናኝ ነው ይፈልገው እንዴ አይሆንም አባ ግድ ለም ይቅርብ አባ ምን እንዳያደርገኝ ነው ለማንኛውም መጠንቀቅ ማለት ይመጣራጥር ጥሩ ነው ግድ የለም ራሴን መጠበቅ እችን ይዣለሁ እንዴ መሳሪያ ሽጉጥ ይዘ ቤተክርስቲያን ልትገባ ግድ የለሽም እሱን ለኔ ተይው ፈጣሪ ራሴን እንዳልጠብቅ ይከረክለኛል ብለሽ ነው ጠባቂያችን ፈጣሪ እንጂ እስኪ ዝም በይ ወጆ ጉድ ልጅ ለናቷ ምጥ አስተማረቻታ እርዱኝ እረዳቸዋለሁ ብሏል በወንጌሉ ማን ፈጣሪ ፈጣሪ ነው እርዱኝ እረዳቸዋለሁ የሚለው ደግሞ በወንጌሉ እሺ የጥቅሱን ቁጥር ንገረኝ ይጀደ ምን ትላለች እሷ ይልቅ ወደም ትሄጅበት ይጂ አባ አባ ደግሞ ምን ቀረሽ አብሬሉን ወገኛ ወግ መሰለቅ ትችይበታለሽ በይ ወደም ትሄጅበት ይጂ በልሺ ቻው ትርሲት ትርሲት አቤት አባዬ ለመሆን ወዴት ነው ምትሄጁ ጓደኞቼ ጋ ምንና ከዚያ ልጅ ጋ ያለሽን ነገር ተይውልሽም ቢያልሽኝ አይደል እስክንድር ጋር መሄድ መስሎ ነው አይደል አንቺ ወስላታ ደግሜ እሱ ጋር አልደርስም ብለሽ ተመለሰሽ መሄድሽን ያላወቅኩ እንዳይመስልሽ አባ እወዳለሁ እኮ ደሙ ምን እንዳደረገ ለምን እንደጠላው ንገረኝ ስለ ትቆጣለ በይ በይ ደና ወይ ማታ እንነጋገርበታለን አባ አባዬ ምን ፈለግሽ ወዴት ነው የምትሄደው ታዲያ ወደ መቃብሩ ስፍራ ምን ታደርጋለህ እዛ ያው የቀጠሮ ሰዓት ገና ስለሆነ እስከዛ ወደ መቃብር ስፍራው ገብቼ እኮ በዚህ በሰዓት መቃብር ስፍራውስ ምን ትሰራለ የናተሽ የባለቤቴ መቃብር እየፈረሰ ነው አበባዎቹም እየደረቁ ነው ባለሙያዎችን አነጋግሬ ያሳድሰዋለሁ ደና ወይ አባ አባ ወይ ጣጣ እንደምን ዋሉ አባቴ እግዚአብሔር ይመስገን ደናው ለሃል ደናን እንጂ ምን ይባላል እኔ እምልህ የምረዳውት ነገር አለ ነበር የዚህ የመቃብር ስፍራ ጠባቂ ነህ? አይ አይደለም። አሃ መቃብር ቆፋሪ መሆንክን መገመት ነበረብኝ። ገመተው ልክ አይደለም። መቃብር ቆፋሪም አይደለም? አይደለም አይደለም። ታዲያ እሱ ያስከው ብረት ነገር መቃብር መቆፈሪ አይደለም እንዴ? አሃ ይሄንን አይተው ነው? ይሄማ መቆፈሪ አይደለም። ምንድን ነው ታዲያ? መንሽ ነው። መንሽ? አዎ ምን ነው? አይ ከዚህ ቀደም እንዲህ ያለ መንሸ ይቻላውቅም ብዬ እኮ ነው። ግን ይሄ መንሽ ነው። ታዲያ ምን ያደርግልሃል? ማለቴ ያው እንደሚያውቁት መንሽ እህልን ከገለባ ለመለየት ወደ ንፋስ የምንበትንበት የግብርና መሳሪያ ነው። የመንሽ ጥቅምና ስራ መች ጠፋኝ ይወልድ። አይ ጠፋቦት ማለቴ አይደለም። ምን ያደርግልሃል ሰላሉን እንጂ የኔ ጥያቄ በዚህ ጊዜና ቦታ መንሽ ምን ያደርግልሃል ነበር? በዚህ መንሽ
ክፉን ከደግ ነፍስን ከስጋ ስለይበት ኖር ያለ ይቅርታ ነገር ምንም አልገባኝም እና አስብሉኝ ይሄ መንሽ ሳይደክምብኝ አልቀርም ላስሎ ሶጣ እርሶን እዚህ መቃብር ላይ ኩርትም ብሎ ተቀምጦ ሳይው አላናግሮ ማለፍ ከበደኝና ነው ዋናውን ስራዬን ትቼ ወደ እርሶ መምጣቴ ግድ የለም ወደ ጉዳይ መሄድ ትችላለህ እኔ ብቻዬን መሆን እፈልጋለሁ የለም የሚያስቸኩለኝ ጉዳይ አይደለም እኔ ምለው በዚህ ሰዓት እዚህ መቃብር ውስጥ ብቻውን ምን ያደርጋሉ አይ ከፊት ለፊት የምታየው የባለቤቴ መቃብር ነው ኦ ያሳዝናል ከሞቱ ቀዩ ማን ባለቤቱ አዎ አንድ 5 አመት ሆናት ይቅርታ በጣም ይቅርታ ለምን ነው ይቅርታው አንድ ጥያቄ ልጠይቆት ፈልጌ ትፍረት እንዳይሆንብኝ ነው ተጠይቀኝ ግድ የለም እንደው ባለቤቱን በሞት በመነጠቁ ምን ተጎዱ ምን ምን አይነት ጥያቄ ነው አንተ ባለቤቴ እኮ ነች የልጆቼ እናት እሱስ ልክኖት የማይጠፋኝ ግን ባለቤቱ ባት ሞት ኖሮ ያይደበቁት ምስጢር ይፋ ሆኖ በተከበሩበት አገር ይዋረዱ ነበር ምን የምን ምስጢር የምን የተደበቀ ምስጢር አለኝና ነው እንደምትል የልጁ የትርሲት ፍቅረኛ ማን ነው ስሙ እስክንድር ከልጆ ጋር እንዳላይ ብሎ ሲያስፈራሩት አንድ ቀን ያሉትን ዘነጉት ምንድን ነው የምትለው ከዚህ ከመዋጅ ባለቤቱ ውጪ የወለዱትና የደበቁት ልጅ ለቤተሰቦ አጋልጣሉ አላሉትም እንዴ አንተ ማን ነህ ማን የላከ ምንድን ነው የምትፈልገው አይ ባለቤቱ በመሞቷ ምክንያት ሚስጥሩ ተደበቀሉ ስለዚህ ምድለኛ ነው ማለቴ እንጂ ያንን ጉዳይ እንዳዲስ ለመተረክ ፈልጌ አልነበር አንተ ማን ነህ ግድ የለም ማንነቴ ቆዩ ወይ ፈጣሪ ደሙ ባለቤቱ በመሞታቸው ምክንያት ሌላ የተጠቀሙት ነገር እኮ አለ ለምን አትተወኝም ባለቤቱ በቅርብ ከቤተሰቦቻቸው በውርስ ያገኙትን ሀብት ለራሱ አድርገዋል አሃ ቶቶ ማን እንደላከ አውቀዋለሁ የላከ ያርጉን ጎረቤት ያያለውም አይደል በፍጹም አቶ አያሌው አላከኝ ግን አቶ አያሌውን ታውቀዋለህ አይደል አሳምር ያውቀዋል እኮ ገብቶኛል እኔን እዚህ ቤተ ክርስቲያን ሲቀጥረኝ አንተን አዘጋጅቶ መሆኑ ነው በፍጹም በፍጹም አቶ አያሌው አላከኝም አልኩ ደግሞ እሱ እኔን መላክ አይችልም እኮ አንተ ማን ነህ ታዲያ ራሱን ካረጋጉ እነግሮታል ግድ የለም ንገረኝ ሞት ነኝ ምን እኔ መላከ ሞት ነኝ መላከ ሞት አዎ መላከ ሞት ነኝ ወይ ጉድ ያ ሁሉ ጥንካሬ ባንዴ እንዲዋ ይሆናል አሁን በረቱ አቶ ነጋ ደና ነኝ ደና ነኝ አው አሁን እንኳን ደና ነዎት እውነት ግን አንተ መላከ ሞት ነህ ምን አሷሽኝ ይው ይሄን መንሽ ምልክት ሆኖ አገላብጦኝ መልኩ አረ ግድ የለም ይቅርብኝ እንደው በሞቴ አንድ ጥያቄ ልጠይቁ መላከ ሞት ነኝ ስሉ እንዴት ተብረከረኩት ለምንድን ነው ነፍሴን ከስጋዬ ልትለይ የተላክ መስሎኝ ነዋ አይቀር ምን ነው ከዚህ በፊት 9 ሞት መጣ ቢሉ አንዱን ግባ በለው እያሉ ይፎክሯል ነበር ፉከራና እውነት አንድ ነው ብለህ ነው ሞት ላይቀር እንዴ መደንገጦ ምስጢር ነው አግራ ይገበኝ ሞትማ መች ይቀራል ግን ከሞት መምጣት ይልቅ ልቤን የሚያሽብረው ሌላ ጉዳይ ነው ምን ይሆን በሞቴ በሕይወት ዘመንህ የጀመርከው ውጥን በዛቱ የለፋህበት ዕውቀትና ገንዘብ መና መቅረቱ የት መና ይቀራል ደሞ ቀሪው ሞት እስኪደርስበት ይራኮትበት የለ ውጥንህ ዕውቀትና ገንዘብ መና የሚቀረው ለወገን ለሀገር ጥቅም ሳታደርገው ስትቀር ነው ቅድም ሞት ነይ ብለህ ስትተዋወቀኝ ራሴን እንደ መሳት አድርጎኝ በነበረበት ቅስበት ከፊቴ የተደቀኑት አስፈሪ ድርጊቶች ናቸው ያሳቀቁኝ እንዲያው ምን ድርጊቶች ናቸው ያሳቀቁት ይልቅ እሱን ተወውና አንድ ለታቱልኛል መልአክ ሞት የምችለው ከሆነ መልካም አዎ እርግጠኛ ነኝ ታውቀዋለህ ያላንተ ይህንን የሚያውቀው የለም እኮ የምችለው ከሆነ መልካም ብዬ ቃሉን ሰጠው እኮ እባክህ እምቢ እንዳትለኝ ይጠይቁኝ እንዲሁ እባክህ በፈጣሪህ ይሁንብህ መቼ ነው ቁርጥ ያለው ቀን ይችን ዓለም ተሰናብቼ በድኒን ወደዚህ የመቃብር ስፍራ የምመጣው እባክህ
ይህንን ማን ነግርህም? ለምን ሰለም አይሁን ነዋ። ቃል ግን ሰጣኝ እንብ ያለልህም ብለህ ዱባክ ለርሶ ብየኩኑ ዋላ ይጎዱና ምንም ስጋት አይግባ። ምንም አልጎደም። እንዲሁም የመሞቼን ቀን ማወቅ ነው የሚጠቅመኝ ለኔ። እርግጠኛ ነው? እንደዚህ እርግጠኛ የሆንኩበት ጉዳይ የለኝም። እንግዲያውስ ነግሮታል። እባክ ፈጣን በል። ተሳስቼ እንዳላሳስቶ መጠንቀቅ አለብኝ። እሱ ላይ ለከነ ተረጋግተህ እንቅጫን ንገረኝ። አዎ እንግዲህ አሁን ልብ ብሎ ይስሙ። ልክ የዛሬ ወር ቅዳሜ ከቀትር በኋላ ይህንን መንሽጄ ስጋውን ከነፍሶሉ ላይ ይመጣል። የዛሬ ወር በዚህ በምትጓጉለት ምድር ላይ ለመኖር የምትችሉት እስከዚያሽ ቀን ድረስ ብቻ ነው። እንግዲህ ምድርን ለመሰናበት የአንድ ወር ዕድሜ ብቻ ይቀሩታል። ምን ነው? ምንድን ነው እንዲህ ልቦ እስኪፈርስ የሚያስቀው? ክፉ ነገር አስበው ነው? አይ ከዚህ በኋላ ምን ክፉ ነገር ያሳስበኛል? እኔ ከሞትኩ ሰርዶ አይብቀል ይሉ እንደውም ብዬ ነዋ። እንደ አንዳንድ ጅሎች ነገ ትሞታለህ ቢሉት ጠላቶቼን አጥፍቼ ልሙት እንደሚለው የዋ ተላላ መስዬ ነው። መቼም የሰው ልቡ የወፈንዱ አይታወቅም ትሉ የለ? ኧረ ተወኝ ተወኝ። እስከ ዛሬ ሳጠፋ የነበረውን አርሜ እስካሁን የበተንኩትን ሰብስቤ ያደፈች ነፍሴን አጽድቼ ነው የምጠብቀ። በሉ ደና ይዋሉ፣ እኔ ልሩጥ፣ አስቸኳይ መልእክት ደርሶኛል። ወዴት ትጣደፋለህ? የጀመርኩትን ልጨርስልህ እንጂ። የለም ከቀጠሮ ሰዓት መዘግየት አልችልም። ከእርሱ ጋር የዛሬ ወር እንገናኝ። እኮ ወዴት ነው ሩጫ? አቶ አያሌው ጋር ቶሎ መድረስ አለብኝ። አያሌው? አዎ አያሌው፣ ከእርሱ ጋር ተቀጣጥሮ ወደዚህ እየመጣ ነው። ታዲያ እዚህ ቤተ ክርስቲያን ከመድረሱ በፊት ነፍሱን ከስጋሉ ለየው ቀጠሮ ተሰጥቶኛል ከፈጣሪ። ደና ይዋሉ። የዛሬ ወር በቀጠሮ ሰዓት ዘንፍ አላደርገው። ደና ይዋሉ። ወይ ፈጣሪ፣ እውነት ከመልአከ ሞት ጋር ሆኖ ያወራሁት? አቤት የምድር ቆይታ ያከፋፉ። አንድም ቀን የሰው ሐሳብ ሳልሰማ፣ አንድም ቀን ስለ ሰዎች ሳልኖር፣ አንድም ቀን ምጽዋት ሳልመጸውት፣ አንድም ቀን እንዲሁ ለትውልድ የሚተርፍ ነገር ሳላኖር፣ ለራሴ ጥቅም ስሯሯጥ መጨረሻዋ ሳደረሰች ማምሻም እድሜ ነው። አሁን ሰዓት የለኝም ልሩጥ። መልአከ ሞት ሳይደርስበት አያሌውን ልድረስበትና ይቅርታ ልጠይቀው። ምን ነው? ለምን ፈለግሽ? ቅድም ከተለያየን በኋላ መንፈስ ያልረጋጋ ሲል ከእስክንድር ጋር ተመልሰን መጣን። ከማን ጋር? ግድ የለም ከዚህ በኋላ አትዝጊ። በአንቺ ፍላጎት አልገባም። አመሰግናለሁ አባዬ። አሁን ታዲያ ምንድን ነው እንዲህ የሚያንቀጠቅጥሽ ነገር? ቅድም ከእስክንድር ጋር መጥተን ቤተ ክርስቲያን ቅጥር ግቢ ስንገባ አልነበርክም። አቶ አያሌው ብቻቸውን ተቀምጠዋል። አቶ አያሌው የት አለ ታዲያ? አሁንም እዚያው ከቤተ ክርስቲያን ግቢ ነው ያለው? አይ የሉም፣ ድንገት እኔን አዩኝና አባትሽን አይተሽዋል አሉኝ። አዎ እዚህ መጥቶ ነበር አልኳቸው። ከዛም ስቆይበት ጥሎኝ ወደ ሰፈር ተመልሶ ነው ይቅርታ እንዳያደርግልኝ ነበር ከቤተ ክርስቲያኑ የቀጠርኩት ብለው ከራሳቸው ጋር እያወሩ ከቤተ ክርስቲያኑ ቅጥር ግቢ ወጥቶ አስፋልቱን ሲሻገሩ አንድ መኪና አንገጭቷቸው። ወይኔ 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 ወንድሜ፣ ለመሆኑ አሁን አስክሬኑ ወዴት ይሆን የሄደው? አምቡላንስ መጥቶ ይዟቸው እስኪሄድ ድረስ ነፍሳቸው ከስጋቸው አልተለየችም ነበር። የት ሆስፒታል ነው የወሰዱት ታዲያ? እዚህ መታጠፊያው ላይ ያለ ሆስፒታል። በያንቺ ወደ ቤት ሂጂ፣ ነፍሱ ከስጋው ሳትለይ ልድረስበት። አባ አባዬ፣ ረጋ በል። ጊዜ የለኝም ልጄ፣ ቶሎ መሄድ አለብኝ። ጊዜ የለኝም። ማምሻ እድሜ። ድርሰት ሳሙኤል ተስፋዬ። ድራማውን የተጫወቱላችሁ የምሥራች አባትሁን፣ ሳሙኤል አዱኛና እሱ ባለው ጌታቸው። ማምሻ እድሜ።